ديت نوت ويت يا اونات وانجي اليوتيوب شانل تملكاتو تاتشن يا اونات وانجي اليوتيوب شانل سبسكرايب لايك شير بمدرك اند تكاتاتارون باكبروت غابزاتو حالو اغزابيهير يباركاتو ديبيت فورمال يونس ابنتاچون نيو كتامرايو كقيس تامرايو غار انديت اندمتلياي كقيس مانش بابو نو سلاسي ناتاي مستر منام بلو يزافو كساچو غار انديت اندمتلياي كمسراچو كيو بي سي تغنطلو زي ايتوبياون كنف كمسرتاو كقيس تكلماريام غزاني غار انديت اندمتلياي اوكي አሉ የሚባሉ አራት አምስት የሚጠጉ ሜጀር አስተማሪዎች እዚህ ኢትዮጵያ ውስጥ ያሉ የኦንሊ ጂሰስ ሃይማኖት አስተማሪዎች ጋር ፋንዳሜንታሊ ይጋጫል ይሰው ኦኬ ፋንዳሜንታሊ ይጋጫል ስለዚህ ይመቻል ለድቤት ይመቻል ምክንያቱም አሁን ወደ ነኬቪር በርናንድ መሄድ አንችልም ወደ ሌሎች እምነቱ የበላይ ጠባቂዎች ጋር መሄድ አንችልም አሁንኛ ለምን ተለያይቷል ከነሱ ጋር ጠቅሰን ራሱ ድቤት ማድረግ አንችልም ከነሱ ጋር እዚ ቤት ካለው ጋር እናርግ በኢትዮጵያ ኮንቴክስት እናውራ ሲባል ደግሞ የለም ለምድሮ ፍለፊት ማያመጡት ምን ያክል ማከላቸው ልዩነት እንዳለና ፋንዳሜንታል የሚባለው እና ስላሴን በተመለከተ እዛ ላይ እንኳን ቋሚ ትምርት ይላችሁ አሁን ላይ እንኳን በዛ ላይ ትምርት ይላችሁ ተውት የዩፒሲን ተውትሱም እዚ ያሉት የእምነቱ የበላይ ጠባቂ የሚባሉ አራት አምስት የሚጠጉ አስተማሪዎች አሉ በቃ እነሱ ሲያወሩ አከተመላቸው ተብሎ የሚታሰብላቸው ማለት ነው ኦኬ ኦኬ እንምጣና እናውራ ሲባል ሲሸሹ እያየን ያለ ነው ስለዚህ ያለን ዘ ኦንሊ ኦፕሽን ምንድነው ሲባል እያመጡ እዚህ ጋር ክሪቲክ መስራት ብቻ ነው ስለማይገቡ ማለት ነው ዳስ ኢት ቀጥል አማን ያ አማን ቴንክ ዩ ሶ ማች አንድ ላሰማይ ፈለኩት ነገር ፊሊጵስዩስ መጽሐፍ ምዕራፍ 2 ከቁጥር 6 እስከ 9 ያለውን ሲያስረዳ በልቡ የሞላውን ስድብ በጥቅስ ነው የሚሳደበው ታቃላችሁ ቄስ በረከት በልቡ ስድብ ሙሉ ስድብ ስላለ ልቡ በጣም በስድብ ያበጠ ስለሆነ በስላሴ ያስተምሩ አድርጎ እግዚአብሔርና መንፈስ ቅዱስን አብን መሳደብ ነው ፍላጎቱ በቃ አሰማችኋለሁ አሁን እንዴት እግዚአብሔር እንደሚቀልድ አይደለ ፊሊጵስዩስ መጽሐፍ ምዕራፍ 2 ከቁጥር 6 የሚያስረዳው ክፍሉ በቃ በጣም ግልጽ ነው ስለ ሂዩሚሌሽን ነው የሚያስተምረው በክርስቶስ ውስጥ ስለነበረ ትህትና ስለ ክርስቶስ ትህትና ብቻ ነው የሚያስተምረው በቃ ስለ ክርስቶስ ትህትና ብቻ ነው የሚያስተምረው ከክርስቶስ ትህትናን ተማሩ እሱ በእግዚአብሔር መልክ ሲኖር ሳለ መቀማት እንደሚገባ ነገር አልቆጠረውም ይላል መተካከል መቀማት እንደሚገባ ነገር አልቆጠረውም ይላል ስለዚህ ይሄ በክርስቶስ የነበረ ሂዩሚሌሽን ወይም ትህትና የምንለውን ሐሳብ በእናንተ ውስጥም ይሁን እያለ ያስተምራል። ይሄንን ክፍል ወስዶ የመጽሐፍ ቅዱስ አማኝ አይደለም ይሄ ሰው እንደምታውቁት ምንድነው የሚፈልገው መጽሐፍ ቅዱስን ማስካድ ነው የሚፈልገው። ኦንሊ ጂሰስ መጽሐፍ ቅዱስን አስክዶ እነሱ በኢየሱስም የሰየሙትን የሆነ ያጋንንት ስፒሪት እንድናመልክ ነው የሚፈልጉት። ኢየሱስ ብለው ሰይመውታል ግን ያጋንንት ስፒሪት ነው ያለው ስለዚህ እግዚአብሔር መሳደብ ስለሚፈልግ በስላሴ ተደብቆ እግዚአብሔር መሳደብ ስለሚፈልግ ፊሊጵስዩስን ሲያስረዳ ምን እንደሚል ስሙት አንደኛው እግዚአብሔር ከሌላኛው እግዚአብሔር ቀማው ማለት አይደለም እግዚአብሔር እውነት ስናጣ ማለት ነው እንጂ የሆነ ፊዚካል ነገር ብቻ አይደለም መቀማት የሚባለው ነገር አንደኛው እግዚአብሔር ከሌላኛው እግዚአብሔር ቀማው ማለት አይደለም እግዚአብሔር ከእግዚአብሔር ሊቀማ አይችልም አንዳንድ ኮንሰፕቶችን ካሰባችሁ እግዚአብሔር ወልድንና እግዚአብሔር አብን እዚህ ጋር ማስገባት የሚፈልጉ ሰዎች አሉ እና እሱን ስታስገቡ እግዚአብሔር ልብ በሉ ፊሊጵስዩስ መጽሐፍ ምዕራፍ 2 ከቁጥር 6 ላይ ማለት ነው እግዚአብሔር ወልድንና እግዚአብሔር አብን እዚህ ላይ ማስገባት የሚፈልጉ ሰዎች አሉ ስላሴ አማንያንን አውቆ በዛች ስር ይገባና አሁን መሳደብ ይጀምራል እግዚአብሔር ከእግዚአብሔር ለምንድን ነው የሚቀማው ማናቸውም ይሁን እግዚአብሔር ወልድ ከእግዚአብሔር አብም ይሁን እግዚአብሔር አብ ከእግዚአብሔር ስሙ ማናቸውም ይሁኑ እግዚአብሔር አብም ከእግዚአብሔር ወልድ ይሁኑ እግዚአብሔር እንደዚህ ያለ አሁን በቃ እግዚአብሔርን ያጠረገርጋል ቁጭ ብሎ ማለት አሁን ስድብ ነው የምትሰሙት ማናቸውም ይሁን ይላል ማናቸውም ይሁን አሁን እኮ እሱ ግን ሂሳብ ካልኩ በኋላ ላይ ቆሞ እግዚአብሔር አብ ብቻ ነው አምላክ ይላል እግዚአብሔር አብ ግን ማናቸውም ይሁኑ እያለ ልቡ ላይ የሞላውን ስድብ በስላሴ አስተምሮ አድርጎ ቀጥል እስቲ እግዚአብሔር ወልድ የሚቀሙ ወይም
እግዚአብሔር መንፈስ ቅዱስ ከእግዚአብሔር አብ ይቀሙ ዊቼቨር ሳይድ ለምን ይቀማማሉ? ምክንያቱም ሁሉም ኮይኳል ናቸው፣ ኮይ ኢተርናል ናቸው፣ ኦምኒሸንስ ናቸው፣ ኦምኒፖተንት ናቸው። ምንድን ነው ኦምኒሸንስ? ዋት ኢዝ ኦምኒሸንስ? ምንድን ነው ኦምኒሸንስ የሚባል እንግሊዝኛ አለ እንዴ? እኔ አላውቅም። ኦምኒሸንስ ምንድን ነው? ኦምኒሸንስ ኦምኒ ፕሬዘንት ነው፣ ኦምኒ ፓተንት ነው እንላለን። ዋሪዛ አንዱ ከአንዱ የሚቀማበት መንገድ የለው። ለመቀማትም አንደኛው መዘናጋት አለበት። ስለዚህ እንደዛ አይነት ነገር ሰማችሁ አይደለ? አንደኛው መዘናጋት አለበት ይላል። ስለማን ነው የሚያወራው? ስለ እግዚአብሔር ነው የሚያወራው። እግዚአብሔር አብ ናቸው፣ ከእግዚአብሔር ወልድ ተዘናግተው ቀሟቸው። ነግሬያቸዋለሁ። ክፍሉ ሂውሚሌሽንን ብቻ ነው የሚያስተምረው። ትህትናን ከክርስቶስ ተማሩ። ክርስቶስ በእግዚአብሔር መልክ ሲኖር ሳለ ብሎ የባሪያን መልክ እንደያዘ ደግሞ ይናገራል። በቃ ትህትናን ተማሩ ይላል። እግዚአብሔር አብ ከእግዚአብሔር ወልድ ቀሙ ወይ እግዚአብሔር አብ ወይም ክርስቶስ በእግዚአብሔር አብ ተቀማ የሚል ትምህርት የለም። መንፈስ ቅዱስ በእግዚአብሔር ተቀምቷል። እግዚአብሔርን የመሳደብና የማንቋሸሽ ፍላጎት ስላለው ብቻ በልቡ የሞላው ይሄ ስለሆነ ውስጡ ያለውን ነገር በእንደዚህ አይነት መልኩ ነው የሚያወጣው። ፈዘው ነው አንደኛው እግዚአብሔር ፈዘው፣ አንደኛው እግዚአብሔር እንደዚህ አድርገው ይላል። ባለጌ ስለሆነ አፉ ያልተጠመቀ ያልተቀደሰ ስለሆነ የሚናገረውን የማያቅ ዱርዬ ስለሆነ ዱርዬ ብለህ ሰድበኸኛል ይለኛል በየቀኑ። ድምፄን አሁን ይከፍታል። እቺን ድምፄን አሁን እቺን ድምፄን ይከፍትና ይኸው አማኑኤል እኮ ሲሰድበኝ ነው የሚውለው ዱርዬ ይለኛል ይላል። እሱ ግን እግዚአብሔርን ኦ እግዚአብሔር ቀምቷቸው ነው እግዚአብሔር እንደዚህ አድርጓቸው ነው እያለ ግን በእግዚአብሔር ግን በልቡ የሞላውን ነገር ግን አውጥቶ ይናገራል። ሰው ከታች ለለለለ ይላል። የወንድ ልጅ ተሰማኝ ማለት ነው። በቃ ቤክዬ እኮ በቃ መገለጡ የሚገርም ነው ይላል። እሱን አምጥቼ እዚህ ጋር ስናገር ይሄ ዱርዬ ንግግር ነው። ይሄ ልክ ያጣ ወመኔ ሰው ነው እንደዚህ የሚናገረው እግዚአብሔር ላይ እንጂ እውቀት ያለው ሰው በመጽሐፍ ቅዱስ አምጥቶ መጽሐፍ ቅዱስን እንደዚህ እንደዚህ እኮ ነው የሚለው፣ እናንተ የምትሉት እንደዚህ ነው ትክክል አይደለም። እዚህ ቦታ ላይ ኢየሱስ ክርስቶስን ሂውሚሌሽንን እየተማርን አይደለም፣ ትህትናን አይደለም የሚያስተምረን። እዚህ ቦታ ላይ የአብ ስጋ እንደሆነ ነው ኢየሱስ የሚያስተምረን ብለህ አስተምሮትህም መናገር ትችላለህ። ኢየሱስ የአብ ስጋ ነው ወይም ወልድ የአብ ስጋ ነው ብላችሁ ስለምታስተምሩ ይኖር አይሚን። ስለዚህ መጥተህ እንወያይ ስትባል ይኸው ስሙ ድምፁን ድምፁን ስሙ ይልና በኋላ ይከፍትላቸዋል። አሁን እዛ ቁጭ ልክ አማኑኤል ወይም ሄድ ስሜ ልክ ሲገባ ጆይን ስል ያዩና ድምፁን ስሙ ብሎ ዱርያ አለኝ ብሎ ደግሞ አሁን ይናገራል። አንድ ጊዜ ሲያስረዳ እንደዚሁ መንፈስ ቅዱስ ደንቆሮ ናቸው እንዴ? መንፈስ ቅዱስ እንደዚህ ጆሮቸው አይሰማም እንዴ? እያለ ይናገራል። ይሄ እሱ የሚናገረው ንግግር ነው። እሱ የሚናገረው ንግግር ነው። እኔ አይ ጋራንቲ ዩ ማይ ብራደር ለዘለዓለም በዚህ ምድርም በሰማይም አንተ አትድንም። እርግጠኛ ሆኜ ነው የምነግርህ፣ ልትድን የምትችል ሰው አይደለም። ምክንያቱም መጽሐፍ ቅዱስ መንፈስ ቅዱስን ስለሚሳደብ ሰው ስለሚናገር በሚመጣው ዓለምም በዚህ ዓለምም ኃጢአቱ አይሰረይለትም ይላል። እርግጠኛ ሆኜ ስለአንተ መናገር እችላለሁ። ስለ ማንም እርግጠኛ ሆኜ ባልናገር ስለ አንተ እናገራለሁ። ለዚህ ነው የዱርዬ መንፈስ ስላለበት ከዚህ ሰውዬ ጋር አብራችሁ የምትሆኑ ሰዎች ምን እያደረጋችሁ ነው? መንፈስ ቅዱስን እየተሳደባችሁ ስለሆነ የመዳን ተስፋችሁን እያጨለማችሁ ነው። የመዳን ተስፋችሁን እያጨለማችሁ ነው። በስህተት አትድኑ። መንፈስ ቅዱስን የምትሳደቡ ሰዎች በስህተት እናንተ መንፈስ ቅዱስን እያንቋሻችሁ የተሳደባችሁ የምትድኑ ከሆነ ክርስትና ትክክል ላይ ክርስትና ትክክል አይደለም ማለት ነው። መንፈስ ቅዱስን ሰው ተሳድቦ የሚድን ከሆነ ስለዚህ ከቄስ በረከት ራሳችሁን ጠብቁ። መንፈስ ቅዱስን የሚሳደብ ሰው ነው መንፈስ ቅዱስን እንደፈለገ መንፈስ ቅዱስን እንደፈለገ የሚያንቋሽሽ ሰው ነው። ስለዚህ እንደዚህ አይነት ሰው ጋር አትተባበሩ ለማለት ነው። አማንዬ የምትጨምሩት ነገር ካለ በሉና እኔ ብጨርስ ደስ ይለኛል። እህቶች፣ ወንድሞች የምትሉት ነገር ካለ በሉና አማንዬ አለ። እሺ፣ ሌሎች ያውሩ።
قدام اني بسفيو سلاو الروم على سنو انت قام مشتوى لي مثلا يالنا يا يزيني اكل كفريج لسا طاي قبام اي تنك اتاي مادرق ياللبن مي مثلا الناسو مورو سابجكتيف ونو ياورو ياو تسادب تسادب ناد بيت النقباسلون تسادب كينا يالنينين سوغن عملاكين اندازاق يابشاك تسياورا سدبار اللم عطو بركت مالتي سدب نولسو أنا يندوم كف لفيت كم عارك جمرين أبريت الروت بركة أرلا ميانكوت عتو بركة ميانكوت عكبرين يت الروت سدب نو سوراسو سو سدب نو سدب نو سلاميرو بزمان قدم كذي ولا I think لدبيت ميمات وعينة تارلوم فورمال لدبيت عيمتهم كوهست زانا زي تجربتو ساعة تيزوم نام عيمتهم نو بيت عشان نميلو تاو ميوتي ياركو يبور لكل ما سوتات ندي متشاچو مال ندي متشاچو سلازي يا سلام أي هون نصو سبجكتيف بميرو بس بانيت لا لوني بانيت موروف اوبجكتيف يونو نغروش لاي تمرتو لاي بيتشا فوكس ادرغن ايفن يالاغطبتن منغد بان دغمونيا بان دغمو غن اوبجكتيفلي يالاغطال ياورا يفلقو نغر مندنو ميلو نغر لاي بيتشا فوكس بنارغ لالوني كتاي لاي لمثالي محل لا يونو يالو نغروش نو ارلس ياورا يقلدم ياوراو دوكترينال ايشووتشن نو ሚያወራ ሲያወራ ሲያፌዝም የሚያፌዘው ኦሬዲ ተቀመጣ የሆነ ትሩዝ ላይ ነው እና እንትኑን እንተውና ያንን እሱም ያላግጥበትን ፓርት ምናምን እንተውና ኦብጀክቲፋይ እናርገው በቃ መነጣጥር ያለበት ቶፒክ ላይ እናነጣጥርና እሱን ይያወራን ከዚህ በኋላ بنቀጥልላለው ስም እየጠራን ኢቭን የሆነ እንትን ሪኮግኒሽን ባንሰጥላለው ነው ከጣይ ላይ ምክንያቱም የለውም እንግዲህ አቅም የለውም ዲቤት ግባ ሲባል ሳምሶናይቱን ይዞ ሚሮጥ ነው እና ለሙስሊሞቹ እንደምለው ነው ለነዚህ መምለው your career is ended ማለት ነው የለም እዚ ኦንላይን ላይ ያለው ነገር አቅም ኖሯችሁ ትምርታችሁን ዲፌንድ ማድረግ አልቻላችሁ ስለዚህ ያላችሁ ብቻኛው እንትን ማላገጥ ምናምን ነው የሆነው so በእናንተ እንትን አንሄድም እናንተ በወረዳችሁበት ልክ እየወረድን አይደለም እንሄደው ስለዚህ ኦብጀክቲቭ እናርገው አማኒ ከዚህ በኋላ ያለው ነው ለማለት ነው ተባረኩ تبارك اماني كنا ايجابير بركاته سلام لنانتا يهون عند غزي وندمي يكرتا ارغولين باي ذا واي يسومي ناغراون نغر يدغمكو بناغري بتام يكرتا ارغولين ذس از سو شيم بتام غن يميناغراون نغر اندنا استاول بيي نو انجي ياو لسو غزي ستنو مالم تمرتوچون يمياستمراچون تمرتوچ ياندانون تمرت يوتيوب لا يلقنان ዩቲዩባችንን ቼክ አድርጉ ቤተ ክርስቲያኗ ተመስርታ አዚስ እስክትደርስ ድረስ አንድ ሰው እንኳን ወጣ አስተምሮ እንዳሌለው ዩቲዩብ ላይ ቁጭ አድርገናል ሁሉንም ነገር እዛ ላይ ማግኘት ይቻላል ይቅርታ እንግዲህ ለወንጌል አማኝ የሚመጥን ንግግር አይደለም በርግጥ እሱም ይናገረው ነገር ደግሞ መናገር በራሱና ይቅርታ አርጉልኝ ወንድመቶቼ ተባረኩ አመል የምትሉት ካለ ቀጥሉና እናንተ እኔ ልጨርስ ነው እሺ አማኒ ሻሽ መላገር ስለው ትጥቃ አባይ ሁለት ደቂቃ ሶስት ደቂቃ እሺ ጆይ ሰላም ብያለሁ መጀመሪያ ይሰማል ይሰማል ጆይ ከተል እሺ አማኒ ምንድነው ሁለት ደቂቃ ሶስት ደቂቃ በለም ልናጣቸው ማለት ነው ዋንነሶችን የእግዚአብሔር ፍጥረት በዚህ ነው ቃል ይላል መጽሐፍ ቅዱስና ኢየሱስ ክርስቶስ በስጋ አለ በጣም የሚታመን መንፈስ ሁሉ ከእግዚአብሔር ነው ይላል የማይታመን ደግሞ የክርስቶስ ተቃዋሚ ነው እግዚአብሔር አይደለም ይላል ይናገራልና ስጋ ሲል መጽሐፍ ቅዱስ በዚህ ሲንስ ከትንሳኤ በፊት የሰው ስጋ አንድ እንደሆነ ነው አንደኛ ቆሮንቶስ ምዕራፍ 15 ቁጥር 39 ላይ የሚናገረው ማለት ስለዚህ ኢየሱስ ክርስቶስ በስጋ እንደመጣ ማለት ለክኛ የለበስ ነው አይነት ስጋ ለብሶ እንደመጣ ማለት እሱ ነው የነገረን ያለ ይሄን የማይታመነው ግን የክርስቶስ ተቃዋሚ አንቲ ክራይስት ስፒሪት ነው ነው የሚለው ተቃዋሚ ነው የሚለው ሶ ይሄን በዚህ ማይንድ ከዚህ በኋላ ያለን ነገር ከዚህ ለሚሰሙ ሁሉ ማለት በዚህ መረዳት እንድናደርገው ማለት ኢየሱስ ክርስቶስ በስጋ እንደመጣ ይታመኑዋል ምክንያቱም መጽሐፍ ቅዱስ ስጋ ያለም ይናገረው ከትንሳኤ በፊት ሌላ ስጋ የለም አንድ ስጋ ነው የሚናገረው መጽሐፍ ቅዱስ የሰው ስጋ አንድ ነው የሚለው ክርስቶስ ደግሞ ፍጹም መለኮት የሆነው እርሱ
ስለኛ ሰው ሆኗል። ሰው ሲሆን ያው እኛ የለበስነውን ስጋ ነው የለበሰው። የሰው ስጋ አንድ ነው ስለሚል ማለት ነው። እና በዚህ መንፈስ እና የእግዚአብሔር መንፈስ አይደለም እዛ ያለው፣ ድጋሚ ደግሞ የክርስቶስ ተቃዋሚ መንፈስ ነው። መንፈሱን ስፔሲፊክሊ ግልጽ አድርጎ አስቀምጦልናል ማለት ነው። ቺል ለማለት ነው። ብርክ በሉልኝ። አማኔ ስለመጣ ደስ ብሎኛል። ብርክ በል ተባረክቶ። እሺ አለውኝ። ሰሞኑን በደንብ እንገናኛለን። ያው ትንሽ ቢዚ ሆኜ እኔ የጠፋሁት፣ ሰሞኑን በደንብ ነው ላይቭ የምንገባው። እንጋብዛቸዋለን መጥተው መወያየት የሚችሉ ከሆነ እንወያያለን። ከዛ ባለፈ እነሱን ኤክስፖዝ ማድረግ እንቀጥላለን ማለት ነው። ዩቲዩባችንን ገብታችሁ ቼክ አድርጉት እሺ፣ ብትችሉ ሰብስክራይብም አድርጉ። አይ ቲንክ እስከ ወደ 500 ምናምን ሺህ አካባቢ ደርሷል። ጥሩ ነው በጣም ጥሩ። ለሰዎች አዌርነስ እየፈጠርን ነው በደንብ። ተባረኩ። እኔ ባዮ ላይ ያለ ግቡና ኤክስፖዚንግ ኦል ጂሰስ የሚላለ ወይም ዩቲዩባችሁ ላይ ኤክስፖዚንግ ኦል ጂሰስ ብላችሁ ብትጽፉ ይመጣላችኋል። እንትን አድርጉት ሰብስክራይብ አድርጉትና ሰዎች ጋር ቫይራል ወጥቶ አስተምሯቸው። እርስ በርሱ እጅግ በጣም ብዙ ግጭት ያለበት መሰረት የሌለው አስተምሮ መሆኑን ሰዎች ሊያዩ ይገባልና ከዛ አንጻር ነው። ተባረኩ። አመል የምትሉት ካለ ሻሎም ባረክ። ጌታ ኢየሱስ ይባርክህ። በዚህ ሌሊት እንግዲህ አልተኛህም፣ ጸጋውን ያብዛልህ እግዚአብሔር። ያው ሰዎች በሌላ መንገድ አትውሰዱ። እውነቱ መነገር ካለበት እውነቱን ነው የምነገረው። መቼም ኢየሱስ ክርስቶስ ስጋ ለብሶ ወደ ምድር መምጣቱን ማንም አይክድም። የሰው ልጅ የሆነው አይክድም። ስጋ ለብሷል፣ በምድር ላይ ተመላልሷል፣ እንደ ሰው ልጅ ተርቧል፣ ተጠምቷል፣ ደከምኩ ብሏል፣ ብዙውን አሳልፏል፣ ከድንግል ማርያም ተወልዷል። ያንን ደግሞ መቀበል አለመቻል በጣም ከባድ ነው። በጣም ከባድ ከከባድም ከባድ ነው። እና እዚህ ትምህርት ውስጥ ያላችሁ እራሳችሁን እዩ። ሌላውን ነገር ደግሞ ምንድን ነው ማለት የምፈልገው ተሸውዳችሁ፣ ድንገት ተሸውዳችሁ ኢየሱስ ኢየሱስ ስለምሉ ተሸውዳችሁ የገባችሁ ሳታውቁ የገባችሁ ልጆች ካላችሁበት ቦታ ንቁ። ራሳችሁን ፈትሹ፣ ራሳችሁን መርምሩ። የቱ ጋር ነኝ የቆምኩት ብላችሁ ራሳችሁን ጠይቁ። ሌላው ደግሞ በቋንቋ ያው ችግር አለ። በተለያዩ ቋንቋዎች የምትናገሩ በቋንቋ ችግር ወደዛ ውስጥ የገባችሁ ኢየሱስን የካዳችሁ በእርግጥ እውነቱን ነገር ተናግረው አያስገቡም። እኔ አይቻሉ ሰሞኑን በጣም የተከታተልኩ ነው። እና የራሳቸውን ማንነታቸውን አይናገሩም። እውነት ያለው ሰው ራሱን ገልጦ ነው የምናገረው። የወንጌል አማኝ ሲሆን መዳን በክርስቶስ ኢየሱስ ነው እያለ የራሱን ማንነት የራሱን ቤተ እምነት እየተናገረ ነው የሚቀመጠውም ሌላውንም የሚያስገባው። እናንተ ስትገቡ ከየት ቤተ እምነት ናችሁ ተብላችሁ ካልተጠየቃችሁ፣ ከየት መጣችሁ ተብላችሁ ካልተጠየቃችሁ፣ ይሄ ነገር ስህተት ቦታ ነው ያላችሁት፣ ስህተት ቦታ ላይ ናችሁ ያላችሁት። እና እወቁ፣ ያላችሁበትን ቦታ እወቁ። ኢየሱስ ኢየሱስ ስለተባለ እኛ ስስ ጎናችን ኢየሱስ ነው። በተለይ በተለይ ደቡብ ክልል ላይ ወደ ሲዳማ፣ ሀዲያውን፣ ወደ ወላይታ ያላችሁ ልጆች፣ የደቡብ ልጆች በጣም ራሳችሁን ጠብቁ። እግዚአብሔር ካለ ደግሞ አንድ ቀን በቋንቋ እንጀምራለን። ጌታ ይረዳናል ብዬ ተስፋ አደርጋለሁ። እና ንቁ፣ ካላችሁበት አትጥፉ። ኢየሱስ ለእናንተ የከፈለውን ዋጋ አታሳንሱ። አይነስባችሁ፣ አይቅለልባችሁ። ከቤተሰባችሁት ተቀብላችሁት የመጣችሁትን ወንጌል በሶሻል ሚዲያ ላይ አትጣሉት። ምንም ሁን ምንም ያመናችሁትን ኢየሱስን አትካዱት። ይህንን እላለሁ። አማንዬ ማረፍ አለብኝ። ተባረክ፣ አንተ ዘመን ይባረክ። ተባረክ አመልዬ፣ ሲስተር እግዚአብሔር አምላክ ይባርካችሁ ሁላችሁንም። መብሪ ተነስተሻል ወይስ በእንቅልፍ ልብሽ ነሽ? ቀጥሉ እናንተ። ተባረኩ። ተባረክ። እሺ መብሪዬ፣ ዘልዬ ገባሁ ስትመሰክር ስለሰማሁ ነው። እሺ ተባረኪ። ሻሎም አለሽ አባ። ሰላም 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 ብያለሁኝ። አለኝ ነባዬ፣ አለው መለሳለሁ፣ አለው ሰሞኑን በደንብ እገባለሁ ላይ። እሺ አደርግልሻለሁ። እሺ ታንኪ። እሺ ነባዬ፣ እንትን ሰላማዊት መጨረሻ ላይ ነው የገባሽው፣ ቅርታ አላወቅኩሽም፣ ግን ምናልባት የምትይን ነገር ይኖራል።
ሄሎ ሀይ፣ እንዴት ዋላችሁ? እንዴት አደራችሁ? ድምፅ ይሰማል? ይሰማል። እሰማለሁ። ይቅርታ እየተሰማኝ ስላልሆነ ነው። ትሰሚያለሽ ሲስተር፣ ትሰሚያለሽ። አዎ አመሰግናለሁ። ያው ደስ የሚል ዲስካሽን ነበር፣ እየሰማኋችሁ ነበረ ከገባሁበት ሰዓት ጀምሮ ከታችሁኝ እና አማንም ያወሩትን ሰምቻለሁ። እና አንድ ጊዜ በሆነ አጋጣሚ እንደዚህ እነሱ ቤት ገብቼ ጥያቄ ጠይቄ አውርቼ ነበረ እና በጣም ነው የገረመኝ። እንደውም እኔ በቃ እንዲህ እንኳን ማለት እንዲህ የወረደ አይመስለኝም ነበር የሚያምኑት ነገር ማለት ነው። በቃ በጣም የሆነ እንዴ እንደዚህ ነው እንዴ የሚያምኑት ብዬ ነው የወጣሁት። ማለት ለእኛ በጣም የሚቀርቡ ልዩነታችን ትንሽ ምናምን ይመስለኝ ነበረ፣ ግን በጣም ማለት ይሄ እንዴት ነው ቋንቋውንም ገድፈውት በቃ ለእነሱ እንደሚመቻቸው ብቻ ነው የእግዚአብሔርን ቃል ተረድተው የሚያልፉት። እና ቅድም አማን እንዳለው ይሄ እኔና አብ አንድ ነን የሚለው ቃል ተነስቶ እና እንዴት ነው እኔና አብ አንድ ነን ነን ብሎ ሰላምዬ፣ ተቋረጥሽ። እኔ ጋር ብቻ ነው አይደለም አማንዬ፣ ለእኛም አይሰማም። ኔትወርክ ሊሆን ይችላል። አይ ሆፕ ሰላም። ምናልባት እንከፍታለን በሚቀጥለው። በደንብ ሀሳባችሁን ሁላችሁም ትገልጣላችሁ። መግባት የሚፈልግ ሰው ስለ ልጅ ሰሶች እናውቃለን፣ ወይም ከነሱ ጋር ተወያይተን ነበርና እንደዚህ አይነት ጥቅሶችን ያጣምማሉ የምትሉትን መናገር የምትፈልጉ በሚቀጥለው ስንከፍት እንገናኛለን። ሁላችሁንም አገኛችኋለሁ። ታንኪዩ ሶ ማች፣ በጣም አመሰግናለሁ ታፕታፕ ያደረጋችሁ ሁላችሁም። እግዚአብሔር አምላክ ይባርካችሁ። ኦልጅ ሰሶችም እየመጣችሁ እንወያይ። እናንተ ጋር ገብተን መነጋገር አልቻልንም። እሺ፣ አንድ ሰው ላስገባና አመልዬ ታውቂያታለሽ? እኔ እንጃ አላውቃትም። እስኪ ሚሚ ሰላም። ሰላም ሚሚ፣ ሰላም ነው? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይሰማል? ይሰማል። እኔ የግሌን ጥያቄ ለመጠየቅ ነበር የገባሁት። ይቻላል? ከየት ቤተ እምነት ነሽ ሚሚ? እኔ ክርስቲያን ነኝ። በኢየሱስ ክርስቶስ ነው የማምነው። ኢየሱስ ክርስቶስ አብ ነው ወይስ የእግዚአብሔር ልጅ ነው? የእግዚአብሔር ልጅ። በቃ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለን ነው የምናምነው እኛም። እሺ፣ ምንድን ነበር ጥያቄሽ? ጥያቄ እንትን ምንድን ነው ይሄ እያመነ የተጠመቀ ይድናል ይላል እና ወደ ጌታ ስትመጣ ኢየሱስ ክርስቶስ እንደ ግል አዳኝ ስንቀበል እንጠመቃለን አይደለ? አምነን እንጠመቃለን። እሱ ግን ትክክል አይደለም የሚሉ ክርስቲያኖች አሉ። የሰው ልጅ ኃጢአት ሰርቷል የወለዱን ቤተሰቦቻችን ኃጢአተኞች ስለሆኑ እናንተ በሰማንያ ቀን የተጠመቃችሁት ነው ትክክል አሉ ክርስቲያኖች ማለት ነው። ችግር የለውም። አዎ፣ የተለያየ አይነት እይታ አለ በጥምቀት ላይ። ሉትራኖች በልጅነት ጥምቀትም ያምናሉ። አንዳንድ የወንጌል አማኞች ደግሞ ጥምቀት ጌታችን ኢየሱስ ክርስቶስ ሰው የፍጹም አምላኩ እንደሆነ አዳኙ እንደሆነ አምኖ በአፉ መስክሮ መጠመቅ አለበት ይላሉ። ለዛ ነው ምንም ችግር የለውም ማለት ምንም ችግር የለውም። እነሱ እኮ በኦርቶዶክስ እኔ አሁን ከኦርቶዶክስ እምነት ነው የመጣሁት። በልጅነቴ ተጠምቄያለሁ። እሱ ልክ ነው ማለት ነው? እኔ እሱ ልክ ነው አላልኩኝም። የልጅነት ጥምቀት ትልቅ ቸርቾች ናቸው። ስማቸውን እዚህ መናገር ፈልጌ አይደለም። እኔ የዛ ቸርች አባል ነኝ። በእርግጥ መካናይቱስ እንደዛ ታጠምቃለች። ሉተራኖች ብዬ ነገርኩሽ እኮ። ሉተራኖች ወይም የመካናይቱስ ቸርቾች የልጅነት ጥምቀትን ይቀበላሉ። እኔ የልጅነት ጥምቀትን መጽሐፍ ቅዱሳዊ ግራውንድ ግን ስላላየሁበት እንዲህ ትክክል ነው ብዬ ልነግርሽ አልችልም። ትራዲሽናል የሆነ የመጣ ነገር አለ። በዛ መልኩም የሚቀበሏቸው ነገሮች አሉ እነሱ። ኦኬ፣
ተጨማሪ ሌላ ነገር እነሱን መጽሐፍ ቅዱስ ላይ ስለ ልጅነት ጥምቀት የሚናገር ነገር እኔ አላቅም። ስለ ጥምቀት ደግሞ አይደለም ሐሳባችን። ለማንኛውም አንቺ ግን ሁሉንም ማወቅ የለባችሁ። ተዋቸው በቃ። አለ ዘመድ ኦርቶዶክስ ተመለስ። አገባም ዝበል። እሺ እሺ፣ አመሰግናለሁ። አይ ችግር የለም። እሺ ተባረኩ። ለማንኛውም ሁላችሁም እግዚአብሔር ይባርካችሁ። ሌላ ጊዜ እንገናኛለን። አዎ። እና በዚህ መሀል ነው አንድ እንትን ልናገርና ማን ይቅርታ አድርግና ይህንን እስካሁን ድረስ ቁጭ ብላችሁ ከምሰሙት በውስጣችሁ ሀሳብ የፈጠረባችሁ ልዩነት የፈጠረባችሁ እንዲህ ነው ብላችሁ የምታምኑ ካላችሁ በውስጥ ገብታችሁ አማንን ማናገር ትችላላችሁ። ሌሎችም አሉ። ገብታችሁ ጥያቄ አለብን፣ ይሄ ነገር ተፈጥሮብኛል፣ እንዴት ነው በምለውን ነገር በኢየሱስ ዙሪያ ላይ በመጽሐፍ ቅዱስ ላይ ኢየሱስ አብ ነው ወልድ ነው ወይስ እንዴት ነው በምባልበት ነገር ላይ በጥምቀት ላይ ያው ገብታችሁ መናገር ትችላላችሁ። የኢየሱስን የእግዚአብሔር ልጅነቱ ላይ ጥያቄ አለብኝ የምትሉትን ሁሉ ገብታችሁ መጠየቅ ትችላላችሁ። ይህንን እላለሁ። መዳንን ዳኑ፣ እረፉ፣ በኢየሱስ አምናችሁ። ይህንን እላለሁ። አማንዬ ጸጋ ይብዛልክ። ተባረኪ አመልዬ፣ ተባረኪ። ሲስተራችን ገብታ ባለቤቷ ከጀርባ ባለቤቷ ይመስለኛል ያው ወደ ኦርቶዶክስ ተመለሱ ብሎናል። እናመሰግናለን። እግዚአብሔር ከአንተ ጋር ይሁን ከእናንተ ጋር ይሁን ብለናል። ተባረኩ ሁላችሁም። ባይ ባይ። እሺ በኋላ እንገናኛለን። እሺ እሺ። ቴንክ ዩ ባይ ባይ። እንዴት ናችሁ ውድ የእውነት ወንጌል ዩቲዩብ ቻናል ተመልካቾቻችን? የእውነት ወንጌል ዩቲዩብ ቻናላችንን ሰብስክራይብ፣ ላይክ፣ ሼር በማድረግ አብሮነታችሁን እንድታሳዩኝ በአክብሮት ጋብዛችኋለሁ። እግዚአብሔር ይባርክ።